ሰላም ሰላም ውድ እንዴት ናችው የተለያዩ መረጃዎችን ይዘው ወደ እናንተ ምርትናል ብሔራዊ ባንክ ጣልቃ ገባለው ብሏል አዲስ ህግ መውጣቱን ሰምተናል የባንኮች ኮሚሽን ቀርቷል አየር መንገድ ፍተሻ ሊያስቀርን መሆኑንም ሰምተናል መንግስት ጨረታ አውጥቷል እነዚህና ሌሎች መረጃዎችን ይዘን ወደ እናንተ መተናል ምን አሁን ላይ ምን ይመስላል በትዩ ገበያ በጥቁር ገበያ እንዲሁም ባንክ ላይ እስከ መቶ ድረስ ከዚም እየበለጠ የተዘረዘረ ይገኛል ባንክ ላይ ጥቁር ገበያ ላይ ያለውን መረጃ እነግራቸዋለን ቢዝነስ ቪዛ ጉዞ የተለያዩ ዓለም አቀፍ ጉዳዮች ላይ የምንሰራው ቤተሰብ ያልናችው ሰብስከ በማድረግ ቤተሰብ እንድትሆኑ በትት እናንጠይቃለን ዝርዝር መረጃዎችን እንንገራችሁ ምንጮቻችን ሸገር የኢትዮጵያ አየር መንገድ እንዲሁም ደግሞ የአዲስ አበባ ጎዳናዎች ዌብሳይቶች የኢትዮጵያ ኤሌክትሪክ አገልግሎት ሌሎችን መረጃዎች ተጠቅመን ወደ እናንተ ተከታተናል ዝርዝር መረጃዎችን ደግሞ አንድ ባንድ እንንገራችሁ ብሔራዊ ባንክ ከሰሞኑን የተለያዩ ህጎችን ሲያወጣ መቆየቱ የሚታወቅ ነው ባንኮች ለተለያዩ ጉዳዮች በተለይ የውጭ ምንዛሬ ሲሰጡና ሲያስከፍሉ አብሮ የሚያስከፍሉትን ኮሚሽን እንዲቀርን ማዘዙን ብሔራዊ ባንክ መግለጹን ሰምተናል ባንኮች ከሚገዙበትና ከሚሸጡበት የምንዛሬ ዋጋ ውጭ በተጨማሪነት ኮሚሽንና ሌሎች ክፍያዎችን ለብቻ ማስከፈል እንዲያቆሙ ወስኗል የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድ ባንኮች ይፋ ከሚያደርጉት የውጭ ምንዛሬ መግዣና መሸጫ ውጭ ማስከፈልን እንኳ ከፈለጉ አንድ ላይ ተደምሮ እንጂ ለብቻ መከፈል አይችልም ተብሏል እንዲያሉ ክፍያዎች ካስፈለጉ እንኳን ከመግጃና መሸጫ ዋጋው ጋር አካተው አንድ ላይ ለደንበኞች ይፋ እንዲያደርጉ መወሰኑን ከብሔራዊ ባንክ የወሰድነው መረጃ ያሳያል ይህ ማለት እንግዲህ አንድ የአሜሪካን ዶላር አሁን ላይ በባንክ እስከ መቶ ከዚም በላይ በተወሰኑ ብሮች ልዩነት የተሸጠ ይገኛል ከዚህ ጋር ተያይዘው እንግዲህ ባንክ ላይ አንድ መቶ ዶላርን እንደዚሁ እየገዙ ያሉ በአንድ መቶ ብር አንድ የአሜሪካን ዶላር እየገዙ ያሉ በሁለት ብር በሶስት ብር ጨምረው ሲሸጡ እዛ ላይ ኮሚሽናቸውን ጨምረው አስበው መሸጥ ይጠበቅባቸዋል እንጂ ተጨማሪ ኮሚሽን እንደዚሁ ማውጣት አይችሉም ከዚህ በኋላ ማለት ነው ይህም እንግዲህ ለነጋዴዎች በጣም ጥሩ ይሆናልም ተብሏል የውጭ ምዛሬ ግዢና ሽያጭ ላይ ግልጽነትን ለመፍጠር ያለመነ ነው የተባለው ስለ ጉዳዩ እንግዲህ ሸገር የጠየቃቸው የመጣኔ ባለሀብት ባለሙያ ውሳኔው ለባንክ ደንበኞች የሚበጅ ነው ብሏል ይህንን ሲያስረዱ አንዳንድ ምግብ ቤቶች የዋጋ ዝርዝር እንደ ምሳሌ ያሳያሉ ሂሳብ ሲያስከፍሉ የምግብ መዘርዝሩ ላይ ከተቀመጠው ዋጋ ውጭ እንግዲህ ቫትን ሳያካትቱ መጨረሻ ላይ ሲያስከፍሉ ቫትን እንደማካተት ነውም ብሏል ከዚህ ጋር እንግዲህ ባንኮች ለሰዎች የሚያወጧቸውን ለገዢዎች ለሻጮች የሚያወጧቸውን ዋጋ ግልጽ አድርገው አንድ ላይ እንዲሰጧቸው በኋላ ላይ ኮሚሽን የሚባል ነገር እንዳይኖር ያደርጋል ተብሏል አሁን ባንኮች ውጭ ምዛሬ ሲሸጡና ሲገዙ የሚያስከፍሉት ኮሚሽንና ሌላ በፐርሰንት የሚሰላ ክፍያ ካለ ይህ እንግዲህ ይፋ በሚያደርጉት የመግዣና መሸጫ ላይ እንዲያካትቱ መወሰኑም ደንበኞች ይፋ ከተደረገው ዋጋ ሌላ ክፍያ ስለማይጠየቁ አሰራሩን ግልጽ ያደርገዋልም ተብሏል ውሳኔው ከዛሬ ጀምሮ ስራ ላይ መዋል መጀመሩን ብሔራዊ ባንክ ወቁልኝም ብሏል በሌላ በኩል ግን የአሰራር ደንበኞች ኤልሲ ለመክፈስ ሲጠየቁ የሚኖረውን ግብይት አይመለከትም ነው የተባለው ሌሎች ደግሞ በተለይ አሁን ላይ የወጡ ሌሎች መረጃዎችን በኋላ ላይ በደንብ ነግራቸዋለው የኢትዮጵያ አየር መንገድ በፍተሻ ኬላዎች ላይ በፍጥነት ለማለፍ የሚያስችል ስምምነት ከአሜሪካው ቲኤስኤ ጋር ውሉን uh, ፈጽሟል። ይህ እንግዲህ የኢትዮጵያ አየር መንገድ ግሩፕ ከአሜሪካ የትራንስፖርት ደህንነት አስተዳደር ጋር ፕሮግራም ጋር በአንድነት መስራት መጀመሩን አስታውቋል ስምነቱ ከአሜሪካ ወደ ኢትዮጵያ የሚጓዙ የአየር መንገዱ ደንበኞች ጫማቸውን ላፕቶፖችን እንዲሁም ደግሞ ፈሳሾችን ቀበቶችና ቀላል ጃኬቶችን ሳያወልቁ ተሳፋሪዎች በደህንነት ማጣሪያው ተፈትሸው የሚያልፉበት አገልግሎቶችን ይሰጣል ተብሏል ይህ እንግዲህ ደንብ የደህንነት ሂደቱን የሚያመቻች እና በአየር መንገድ የፍተሻ ኬላዎች በፍጥነት ለማለፍ የሚያስችል እንደሆነ የተገለጸው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ሰው አጋርነቱን አስመልክተው በሰጡት ማብራሪያ ይህ ትብብር በ25 ዓመታት የአሜሪካ አገልግሎት ታሪካችን ትልቅ ምዕራፍ የሚከፍት ነው ብሏል የኢትዮጵያ አየር መንገድ አሁን ላይ ይህንን የተፋጠነ አገልግሎት በአሜሪካ ከሚገኙ አምስት ቁልፍ መዳረሻዎች ማለትም ከአትላንታ ቺካጎ ኒውዮርክ እንዲሁም ኒውዮርክ እና ዋሽንግተን ለሚጓዙ ደንበኞች እንደሚሰጥ ነው የተገለጸው ሌላው ደግሞ ለንግድ ቦታ ኪራይ ጨርታ ወጥቷል ተቋሙ እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ነው ፒያሳ ከአድዋ መታሰቢያ በፊት ለፊት የሚገኘውን የኤሌክትሪክ ህንፃ የሚታወቀውን የቀድሞ ዋና መስሪያ ቤት የነበረውን ህንፃ ለማከራየት የቅድሚያ ፍላጎት ማስታወቂያ ውጥቶ መመዝገቡ የሚታወቅ ነበር እኛም ዘግበነዋል በዚህ መሰረት ቀደም ሲል በፒያሳ ና አካባቢው አገልግሎት ሲሰጡ ለነበሩ በልባት ምክንያት ለተነሱ ተቋሙ ባወጣው ማስታወቂያ መሰረት ለመከራየት ፍላጎታቸውን አሳውቁ ለተመዘገቡ እንዲሁም የምዝገባ ቁጥር ማረጋገጫ ለተሰጣቸው ተከራዮች ለሱቅና የተለያዩ አገልግሎቶች የሚሉ ክፍሎችን በግልጽ ጨረታ አወዳድሮ ለማከራየት ይፈልጓል ዝርዝር መስፈርቶችን እንግዲህ በተያያዘው እንግዲህ ከዚህ በቀጣይ ከሚወጡ ዝርዝር መረጃዎች እንዳሉ ሆነው ጨረታው ሲያበቃ ማለት ነው ነገር ግን ስለ ጨረታው ሀምሌ 27 ቀን 26 ዓ ምት በወጣው አዲስ ዘመን ጋዜጣ ላይ ዝርዝር ሙሉ መረጃዎችን ታገኛላችሁ ተብላችኋል ይህን ተጫርታችሁ እንግዲህ ለነግድ ሌሎችም ጉዳዮች አንድ ላይ ማድረግ ትችላላችሁ ሌላው ደግሞ የብር ምንዛሬ ጋር በተያያዘ ብሔራዊ ባንክ ገዢ የሆኑት አቶ ማሞ ምረቱ በአዲሱ የማክሮ ኢኮኖሚ ፖሊሲ የሚመራው ገበያ ችግር ጋጋጠመው ባንኩ ጣልቃ እንደሚገባ አስታውቋል ማሞ እንግዲህ ኢትዮጵያ ከዓለም አቀፉ ገንዘብ ድርጅት ከዓለም ባንክ ጋር የብድር ስምነቶችን መፈራሩማን ተከትለው ከሁለቱ ተቋማት ሁለት ነጥብ አምስት ቢሊዮን ዶላር ወደ ብሔራዊ ባንክ እንደገባ ተናግሯል ኢትዮጵያ ከውጭ ከምታስገባቸው የፊጆታ እቃዎች መካከል 18 በመቶዎቹ ብቻ በውጭም ዛሬ እንደሚመጡ የገለጹት ማሞ ቀሪዎቹ ግን በትዩ ገበያ ሲገቡም ቆይተው ነበር ብለዋል ባንኩ ጥብቅ የገንዘብ ፖሊሲ ለመተግበር መዘጋጀቱንም ተናግሯል ስለዚህ በቀጣይ እንግዲህ አንዳንድ ችግሮች ካሉ ጣልቃ አገባለውም ብሏል ብሔራዊ ባንክ የብር ምዛሬ ዛሬ እንግዲህ ከዶላርና ሌሎች የውጭ ምዛሬዎች አንጻር በዛሬ ሁለት እንደገና ተዳክመ ብሏል። የኢትዮጵያ ንግድ ባንክ ዛሬ አንድን ዶላር የሚገዛበት ዋጋ 95 ብር ከ69 ሳንቲም ሲያደርግ መሸጫውን ደግሞ 1 ብር ከ43 ሳንቲም እንደሚሆን አስታውቋል አንድ ፓውንድ ደግሞ በ116 ብር ከ68 ሳንቲም እንደዚሁ ሲገዛ ቆይቷል ሌሎች ቦታዎች ላይ እስከ 100 ብር ሲሸጡ እንደነበረ ለማየት ችለናል አንዳንዴ በለጥ ያለውን ዋጋ እየያዘ ያለው ከሰሞኑ እንግዲህ የአዋሽ ባንክ መሆኑን ለማየት ችለናል ሌሎች ያሉ ባንኮችም እነዚሁ ከፍ ያለ ጥር እየጠሩ ይገኛሉ እንዲሁም ደግሞ አንዳንድ ቦታዎች ላይም ከፍ ያለ ከመቶ ብር በላይ እየተሸጠ እንደሚገኝ ከአሁኑ እንግዲህ የተለያዩ ጥቅማ ጥቅሞችን ሰጥቶ ምንዛሬዎች እንዲመጡ እየተደረገ ያለ ቅስቀሳ እንዳለ ዞር ዞር ብለን ለማየት ይችላል የአዲስ አበባ ጎዳናዎች ላይ አሁንም ምንዛሬ ተዳክሟል ነገር ግን በተለያዩ ዌብሳይቶች እንዲሁም ደግሞ አዲስ አበባ ላይ ያለውን መረጃ ለማሰባሰብ ችለናል ይህም እንግዲህ ዶላር ትዩ ገበያ በጥቁር ገበያ ከፍ ሲል እስከ ሰሳ ብር ድረስ እየተመነዘረ ይገኛል ዝቅ ሲል ደግሞ እስከ 110 ብር ድረስ እንደዛ እየደረሰ ይገኛል በጣም የሚቀያየር ነው ከዚህ በፊት ያልተለመደም ሁኔታ አለው ከዚህ በፊት የነበረው በቀናት ልዩነት ወይ ደግሞ ጧትና ከሰዓት ነበረ ይሄ ግን በሰዓት ልዩነት ራሱ ከፍተኛ የሆነ ልዩነት እያመጣ እያሳየ ይገኛል ጥቁር ገበያ ላይ አሁንም ሚዘረዝር ፍላጎት ያለው ወይንም ደግሞ ለመዘርዘር የሚመጣና እንዲሁም የጥቁር ገበያን የሚፈልግ ሰው ፍላጎት በጣም ተዳክሟል አብዛኞቻቸው ግራ ተጋብቷል የባንኩ ምናልባት ይቀንስ ይሆን ወይስ ይጨምር ይሆን የሚለውን እስካሁን ድረስ የኢትዮጵያ ገበያ በተለይ አሁን ከሰሞኑን ፓኒክ ዊክ ሆኖ ቀጥሏል በጣም አስጨናቂ የሆነ ለመወሰን የማይቻል ምክንያቱም አሁን ያለው ኢትዮጵያ ውስጥ ያለው የንግድ ሁኔታ ከዚህ በፊት ከነበረው ጋብሮ የሚሄድ ስለ አዲስ ስለሆነ ነው ከዚህ በፊት የነበረው እንዲሁ በለምድ የሚሰራበት በተለምዶ ባለው ብልጣብልጥነት እንዲሁም ደግሞ ገበያው ባፈራው መልኩ ነበረ አሁን ላይ ግን በአለም አቀፍ ደረጃ በሚመስል መልኩ በስቶክ ማርኬት እየተገበየ ይገኛል እንዲሁም ደግሞ ዘመናዊ የሆኑ የምንዛሬ ሁኔታዎች አሁን ላይ ካለው ገበያ ጋር ለመሄድ እየተንገዳገዱ ይገኛሉ በቀጣይ ምንድን ነው የሚሆነው መንግስት አስተካክሎ የዋጋ ግሽበቱን ይቀጥላል ወይ ወይስ ምን አይነት አማራጮችን ይወስዳል ከአሁኑ የተለያዩ የንግድ ቤቶች እየተዘጉ ነው የዋጋ ጭማሪ አሳዩ በሚል ማለት ነው ሌሎችም እንደዚሁ መንግስት ደርሼባቸዋለው መደጉማቸውን እቃዎች በውድ እየሸጡ ነው ያላቸውን አሁንም እርምጃ እየወሰደ ይገኛል የጤፍ መሸጫዎች ዛሬም እንደዚሁ መርካቶ አካባቢ ያሉ የዘይት ሌሎችም ትልልቅ ሽያጮች የሚያደርጉ እያሸገ ይገኛል በቀጣይ ደግሞ ምንድን ነው የሚመስለው የሚለውን ለህብረተሰቡ እያመጣ ነግራለን በተለይ ውጭ ሀገር ያላችው አገር ቤት ያለው ኢኮኖሚ ምን ይመስላል የሚለውን ለመገመት እንዲመቻችሁ በቂ መረጃ ለመስጠት እንግዲህ የተቻለ ነው ላይ እያደረግን ነው በዚህ ዘርፍ ላይ በቂ ቅርበትና እንዲሁም መረጃና እውቀትም ይዘን ነው ወደዚህ ስራ ከመጀመሪያ የገባ ነው ጥያቄዎች ካሏቸው ሌሎችም ጉዳዮች ልታወሩ ትችላላችሁ